በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች እንደምን ቆያችሁ? እግዚአብሔር አምላካችን ስሙ ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነና የተወደሰ ይሁን። እንኳን ለእናታችንና ለእመቤታችን ለቅድስት ድንግል ማርያም ዕለት አደረሳችሁ። ይህ ከታቦርቲ ወደ እናንተ የሚተላለፍላችሁ ልዩ የእመቤታችን ዕለት መርሃ ግብራችን ነው። እንድትከታተሉን በእግዚአብሔር ስም እንጠይቃለን። ሰላም እግዚአብሔር አይለየን። ዕለቱን በማስመልከት አንድ የእመቤታችንን መዝሙር አብረን እንዘምራለን። አንቺን የያዘ ሰው ምን ይጎድልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ እያልን ከኔ ጋር አብረን እንዘምራለን። ሰላም እግዚአብሔር አይለየን። አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ ሁሉም ይሸፈናል በረድኤትሽ ጥላ። አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ ሁሉም ይሸፈናል በረድኤትሽ ጥላ። በረከትሽ ብዙ የደናግል ገንዘብ የምስኪናን እናት የርሁባን ቀለብ ለሁሉ መጋቢ ጸጋሽ የማይጎደል ስምሽ ጥዑም ምግብ ከረሃብ የሚያስጥል ስምሽ ጥዑም ምግብ ከረሃብ የሚያስጥል። አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ ሁሉም ይሸፈናል በረድኤትሽ ጥላ። አንቺ ብትመጪ ከምስኪኗ ቤቴ እንደ መጥምቁ እናት በዛለኛ ሴቴ የአዲስ ኪዳን ቁርባን መንበር ጠረጴዛ ጽድቅና ሸተትን የሕይወትሽን መዓዛ ጽድቅና ሸተትን የሕይወትሽን መዓዛ። አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ ሁሉም ይሸፈናል በረድኤትሽ ጥላ። ልቤ ተጠራጥሮ ኪዳንሽን ካልከዳ ልመናም አልወርድም አልይዝም ቁፋዳ ሁሉን የሞላሽ መመገብ ታውቂያለሽ
ቤዝቁት ማያልቅ ጸጋናብታለሽ ቤዝቁት ማያልቅ ጸጋናብታለሽ አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ ሁሉም ይሸፈናል በረድኤትሽ ጥላ የእግዚአብሔር ማረፊያ ኮረባዊት ዋሻ የሕይወት ውሃ ምንጭ የሕግ መፍሰሻ ነበልባል ተዋህዶ ሙሴ አንቺን አይቷል። ጫማውን አውልቆ በፊትሽ ተደፍቷል። ጫማውን አውልቆ በፊትሽ ተደፍቷል። አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ ሁሉም ይሸፈናል በረድኤትሽ ጥላ። የመዝሙሩ ባለቤት ልዑል እግዚአብሔር ስሙ የተመሰገነና የተወደሰ ይሁን። ምስጋናችንን ይቀበልልን። የድንግሊቱ ስም የድንግሊቱ ስም የጌታ እናት ናት ድንግል ማርያም። የተወደዳችሁ የክርስቶስ ቤተሰቦች፣ ይህ ከታቦር ቲዩብ ወደ እናንተ የሚተላለፍላችሁ ልዩ የእመቤታችን ዕለት መርሃ ግብራችን ነው። እንደሚታወቀው ታቦር ቲዩብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግና ስርዓትን ጠብቆ የሚሰሩትን መንፈሳዊ ዝማሬዎች፣ የተለያዩ መርሃ ግብሮችን ወደ እናንተ በማድረስ የሚታወቅ ከሀገር ውጭም ከሀገር ውስጥም ላላችሁ ለሁላችሁም የሚሆን የተለያዩ መርሃ ግብሮችን ድንቅ ድንቅ መንፈሳዊ መርሃ ግብሮችን በማዘጋጀት ወደ እናንተ የሚያቀርብ እንዲሁም ወደፊት የተለያዩ መርሃ ግብሮችን ወደ እናንተ ለማቅረብ ዝግጅት በማድረግ ላይ የሚታወቅ ተወዳጅ ቲዩብ ነው። ስለዚህም ሰብስክራይብ በማድረግ ቤተሰብ እንድትሆኑ የሚለቀቁትን መርሃ ግብሮችን የተለያዩ ዝማሬዎችንም ሼር በማድረግ ለሌሎች እንድታደርሱ በእግዚአብሔር ስም እንጠይቃለን። ሰላም እግዚአብሔር አይለይ። የተወደዳችሁ የክርስቶስ ቤተሰቦች፣ የዛሬው ዕለት የእመቤታችን ዕለት መሆኑ ይታወቃል። እንዲሁም የእመቤታችን ልዩ ልዩ ተአምራት የተደረገልን ብዙዎች ጠርተናት ማናፍር ጠይቀናት ምንም ነገር እሷን ለምነን ሁሉ ነገር የሚሳካልን የእመቤታችን ወዳጆች፣ የእመቤታችን ልጆች፣ ከሀገር ውጭም ላላችሁ ወገን ዘመድ በሌለበት በባዕድ ሀገር ለምትኖሩ ስሟን ጠርታችሁ የማታፍሩ ስሟን ጠርቶ የሚያፍር የለምና ስምሽን ጠርቼ መቼ አፍራለሁ ማርያም ብዬ መቼ ወርቃለሁ እያልን አብረን እንዘምራለን። ለመዘመር በአብ በወልድ በመንፈስ ቅዱስ ስም አብረን እንዘምራለን። ስምሽን ጠርቼ መቼ አፍራለሁ ማርያም ብዬ መቼ ወድቃለሁ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ አፍራለሁ ማርያም ብዬ መቼ ወድቃለሁ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ጨለማ ውጦኝ በጠላት አገር ለዘመናት ስረገጥ ስኖር ዲያብሎስ ማርኮ ሲያሰቃየኝ የዓለሙን መድን ወለድሽልኝ። ከአባቶች ርስት ከአገር ወጥቼ በአሕዛብ መሃል ስኖር ተሽቼ ደርሰሽ አጽናንተሽ አከበርሽኝ ብቸኝነቴን አስረሳሽኝ። ስምሽን ጠርቼ መቼ አፍራለሁ
ማርያም ብዬ መቼ ወድቃለው የምጽናናበት ስምሽ ነውና ድንግሎ ይላቅረብ ላንቺ ምስጋና ድንኳኑን ሞልቶ ሰዎች ታደመው አስተናባሪው በጭንቀት ቆሞ መናቀር ባለው ብዬ ስቸገር ምልጃሽ ደርሶልኝ ዳንኩኝ ከማፈር ያሰብኩት ሀሳብ ደመና ሆኖ ቢበተንብኝ እንደ ጉም ተኖ ይሆናል ያልኩት ሳይሆን ቢቀርም በማምላክ እኔ ተስፋ አልቆርጥም። ስምሽን ጠርቼ መቼ አፍራለው ማርያም ብዬ መቼ ወድቃለው የምጽናናበት ስምሽ ነውና ድንግሎ ይላቅረብ ላንቺ ምስጋና እናት አባቴ ባያስታውሱኝ ይቻለም ንቃ ገፍታ ብተወኝ አንቺ ካለሽኝ ምን ሆናለው አውሎ ንፋሱን ባሮን አልፋለው ጠላቴ ደርሶ ቢያንገላታኝም መከራ አብዝቶ ቢያስጨንቀኝም አላቋርጥም ያንቺን ምስጋና ውለታሽ ድንግል አለብኝና ስምሽን ጠርቼ መቼ አፍራለው ማርያም ብዬ መቼ ወድቃለው የምጽናናበት ስምሽ ነውና ድንግሎ ይላቅረብ ላንቺ ምስጋና ክፉዎች ደርሰው ቢዘቶብኝም አንቺን መውደዴን አያስተውኝም በአሕዛብ መሃል ስምሽን ስጠራ መከታ ሁኝኝ እናቴ ሀደራ ጠላቴ ደርሶ ቢያንገላታኝም መከራ አብዝቶ ቢያስጨንቀኝም አላቋርጥም ያንቺን ምስጋና ውለታሽ ድንግል አለብኝና ስምሽን ጠርቼ መቼ አፍራለው ማርያም ብዬ መቼ ወድቃለው የምጽናናበት ስምሽ ነውና ድንግሎ ይላቅረብ ላንቺ ምስጋና ስምሽን ጠርቼ መቼ አፍራለው ማርያም ብዬ መቼ ወድቃለው የምጽናናበት ስምሽ ነውና ድንግሎ ይላቅረብ ላንቺ ምስጋና። የመዝሙሩ ባለቤት ልዑል እግዚአብሔር ስሙ የተመሰገነና የተወደሰ ይሁን፣ ምስጋናችንን ይቀበልልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የዛሬው መርሐ ግብራችን ይህንን ይመስላል። እንደወደዳችሁ ተስፋ አድርጋለሁኝ። ከዚህ በመቀጠልም ይህ መርሐ ግብር እንዲህ እያለ የሚቀጥል ነው የሚሆነው። በተለያዩ ዕለታትን የሚያስመለክቱ ዝማሬዎችን ይዤላችሁ ቀርባለሁኝ። ሌሎች መርሐ ግብሮችም ይኖሩኛል። እንግዶችንም እየጋበዝኩኝ እዚህ ቆይታ የምናደርግ ነው የሚሆነው። የዛሬውን መርሐ ግብር በዚህ እንጨርሳለን። አንድ የመዝጊያ ዝማሬ አብረን እንዘምራለን። ለነፍሴ ነፍሷ ነሽ ለመንገዴ ፋና እንዳልጠፋ ምናለሁ ያንቺ ልጅ ነኝና እያልን አብረን እንዘምራለን። ለመዘመር በአብ በወልድ በመንፈስ ቅዱስ ስም በአንድ አምላክ እንዘምራለን። ለነፍሴ ነፍሷ ነሽ ለመንገዴ ፋና እንዳልጠፋ ምናለው ያንቺ ልጅ ነኝና። ለነፍሴ ነፍሷ ነሽ ለመንገዴ ፋና እንዳልጠፋ ምናለው ያንቺ ልጅ ነኝና። የጻድቃን እናቶች እጅግ ብዙ ናቸው ከብሉይ ከሐዲስ ብንዘረዝራቸው፣ አንቺ ግን አንዲት ነሽ የለሽም ጭማሪ።
ትኖሪያለሽ እንጂ ትውልድ ስታስምሪ ለነፍሴ ነፍሷነሽ ለመንገዴ ፋና እንዳልጠፋ አምናለው ያንቺ ልጅ ነኝና ለነፍሴ ነፍሷነሽ ለመንገዴ ፋና እንዳልጠፋ አምናለው ያንቺ ልጅ ነኝና ጎርጎሬ ወስና ሊቁ ዮሐንስ አትናቴ ወስና ሊቁ ባስ ለዮሁስ አባ ኤፍሬምና አባ ዮሐንስ ተጠቅመ ዋልባንቺ በስጋም በነፍስ ለነፍሴ ነፍሷነሽ ለመንገዴ ፋና እንዳልጠፋ አምናለው ያንቺ ልጅ ነኝና ለነፍሴ ነፍሷነሽ ለመንገዴ ፋና እንዳልጠፋ አምናለው ያንቺ ልጅ ነኝና ያንቺን ስም ተማጽኖ ያንቺን ስም ቀድሶ አንቺን አመስግኖ አንቺን ወድሶ የተጠቀመ እንጂ በረከት አግኝቶ አልታየም እስካሁን የተጎዳ ከቶ ለነፍሴ ነፍሷነሽ ለመንገዴ ፋና እንዳልጠፋ አምናለው ያንቺ ልጅ ነኝና ለነፍሴ ነፍሷነሽ ለመንገዴ ፋና እንዳልጠፋ አምናለው ያንቺ ልጅ ነኝና አባትህን ጠይቅ ስለሚለን ቃሉ ብንጠይቃቸው ቅዱሳኑን ሁሉ ስላንቺ ነገሩን ክብረ ታምራትሽን ለሰው ዘር በሙሉ አማላጅ መሆንሽን ለነፍሴ ነፍሷነሽ ለመንገዴ ፋና እንዳልጠፋ አምናለው ያንቺ ልጅ ነኝና ለነፍሴ ነፍሷነሽ ለመንገዴ ፋና እንዳልጠፋ አምናለው ያንቺ ልጅ ነኝና ገብርኤል ከሰማይ ኤልሳቤጥ በምድር ባንድ መሰከሩ ስለ ድንግል ክብር ሳሊ ለነብሎ ተማጽኖ ባንቺ ስም የተጠቀመ እንጂ የተጎዳ የለም ለነፍሴ ነፍሷነሽ ለመንገዴ ፋና እንዳልጠፋ አምናለው ያንቺ ልጅ ነኝና ለነፍሴ ነፍሷነሽ ለመንገዴ ፋና እንዳልጠፋ አምናለው ያንቺ ልጅ ነኝና። የመዝሙሩ ባለቤት ልዑል እግዚአብሔር አምላካችን ስሙ የተመሰገነና የተወደሰ ይሁን። የዛሬው መርሐ ግብራችን ይህንን ይመስል ነበር። ከዚህ በኋላም የተለያዩ መርሐ ግብሮችን የተለያዩ ዝማሬዎችን እንዲሁም ዕለታትን የሚያስመለክቱ ልዩ ልዩ መርሐ ግብሮችንና እንግዶችን ይዤ ወደ እናንተ ቀርባለሁኝ። ዩቲዩብ ቻናላችንን ሰብስክራይብ በማድረግ እነዚህን መርሐ ግብሮች ማግኘት ትችላላችሁ። የሚተላለፉትንም ወደ እናንተ የሚደርሱትንም መርሐ ግብሮችን፣ ዝማሬዎችን፣ የተለያዩ ፕሮግራሞችን ለሌሎች ሼር በማድረግ እንድትተባበሩ በእግዚአብሔር ስም እጠይቃለሁኝ። ሰላም፣ እግዚአብሔር አይለየን። Yes, I am tired. I'm singing.